ሰላም ጤና ይስጥልኝ ተመልካቾቻችን እንደምን አደራችኋል? የመስከረም 9 2013 ዓመተ ምህረት ያውሎ ማለዳ የተመረጡ ዜናዎቻችን እነ ወደ እናንተ መናደርስበት ሰዓት ደርሷል። ከዜናዎቹ ጋር አግር ተግረብራን ነኝ። ዶክተር ቴድሮስ አድሃኖም የ2020 የብሪጅ ሜከር አዋርድ አሸናፊ ሆኗል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በኖርዌይ የሚዘጋጀውን የ2020 የብሪጅ ሜከር አዋርድ አሸናፊ መሆናቸውን ታውቋል። ዶክተር ቴድሮስ አድሃኖም የዘንድሮን ሽልማት በማሸነፋቸው ከአራት ቀን በኋላ መስከረም 12 2013 ዓመተ ምህረት ማለት ነው በኦስሎ በሚዘጋጅ ስነ ስርዓት ሽልማቱን ይቀበላሉ ተብሏል። የሽልማቱ አሸናፊ በመሆኔ ትልቅ ኩራት ይስማኛል ያሉት ዶክተር ቴድሮስ አድሃኖም ኮሮና ቫይረስ ወረርሽኝ የዓለምን መሰረት ነቀነቀ እንጂ መሰረቷን አልሰበራትም ብሏል። በትዊተር ገጻቸው ባስተላለፉት መልእክት ሽልማቱን ያጋርነትና የትብብር ውጤት ማሳያ መልእክት ነው ብሏል። ዶክተር ቴድሮስ አድሃኖም የዓለም ጤና ድርጅት ባጋጠመው ፈታኝ ወቅት ላይ የኖርዌይ መንግስት ለሰጠው ድጋፍም አመስግኗል። ወረርሽኙ ለዓለም ጠንካራ ቁም ነገር አዘል ትምህርት ጥሎ ማለፉን ጠቁሟል። ታሪካዊውን ዓለም አቀፍ የኮሮና ቫይረስ ፈተና ለመከላከል አሁንም ተባብሮ መስራት እንደሚገባም አሳስቧል። በእናቱ ጀዋር መሐመድ ላይ ክስ ሳይመሰረት እንደቀረ ተገልጿል። አቃቤ ሕግ በእናቱ ጀዋር መሐመድና በቀለ ገርባ ላይ ክስ የሚመሰረትበት ቀን ትላንት የመጨረሻው የነበረ ቢሆንም በተጠርጣሪዎቹ ላይ ክስ ይመሰረታል ተብሎ ሲጠበቅ ተጠርጣሪዎቹ ፍርድ ቤቱ ሳይቀርቡ ቀርቷል። በዚህም አካል ነጻ የማውጣት አቤቱታ ለፍርድ ቤት እንደሚያቀርቡ የእናቱ ጀዋር መሐመድ ጠበቃ አቶ ቱሊ ባይሳ ለቢቢሲ ተናግሯል። የድምጻዊ አጫሉ ሁንዴሳ እንግዲያን ተከትሎ በተፈጠረ አለመረጋጋት በወንጀል ተጠርጥረው በእስር የሚገኙት አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ በ11 ሰዎች ላይ አቃቤ ሕግ ክስ ለመመስረት ትላንትና ቀጠሮ ቢሰጥም እናቱ ጀዋር መሐመድ ፍርድ ቤት አለመቅረባቸውን ጠበቃቸው አቶ ቱሊ ባይሳ ለቢቢሲ አስታውቋል። በእናቱ ጀዋር መሐመድ የክስ መዝገብ ላይ 15 ሰዎች መኖራቸውን የጠቀሱት ጠበቃው አቶ ጀዋርን ጨምሮ 11 ሰዎች ላይ ፍርድ ቤት ክስ ለመመስረት ቀጠሮ የሰጠው እስከ ትላንት ድረስ ነበር። ሌሎቹ አራት ተጠርጣሪዎች ላይ ደግሞ እስከ ጳጉሜ 4 2012 ዓ.ም ድረስ ክስ ሲመሰረታል ተብሎ የነበረ ቢሆንም ፍርድ ቤቱ ሳይቀርብ መቅረታቸውን ከጳጉሜ 5 ጀምሮ ያለ ፍርድ ቤት ትዕዛዝ በህገወጥ መንገድ ታስረው ይገኛሉ ይላሉ ጠበቃቸው። እናቱ ጀዋር መሐመድ ከትላንትና ማለትም አርብ መስከረም 8 2013 ዓ.ም 11 ተኩል ጀምሮ ያለ ፍርድ ቤት ትዕዛዝ እውቅናና ፍቃድ ከህግና ስርዓት ውጪ ታስረው ነው ያሉት ብሏል ጠበቃቸው። በመሆኑም ከዚህ በኋላ አካልን ነጻ የማውጣት አቤቱታ ለፍርድ ቤቱ እንደሚያቀርቡ አቶ ቱሊ ለቢቢሲ አስታውቋል። አቶ ጀዋር መሐመድ የድምጻዊ ሐጫሉ ሁንዴሳ እንግዲያን ተከትሎ የተፈጠረው አለመረጋጋት ተከትሎ በቁጥጥር ስር ከዋሉ 2 ወራት አልፏቸዋል። ለልማት ተነሺ አርሶ አደሮች የጋራ መኖሪያ ቤቶችን የማስተላለፍ ስራ እንደሚከናወን ተገልጿል። የአዲስ አበባ ከተማ አስተዳደር ለልማት ተነሺ አርሶ አደሮች የጋራ መኖሪያ ቤቶች ቀጣይ ሳምንታት እንደሚያስተላልፍ አስታውቋል። የመዲናዋ ምክትል ከንቲባ አዳነች አበበ ትላንት በከተማዋ ከሚኖሩ አርሶ አደሮች ጋር ተወያይቷል። በወቅቱ ከአርሶ አደሮቹ ለተነሱላቸው ጥያቄዎች ምላሽ ተሰጥቷል። በዚህም በተለይ ከጋራ መኖሪያ ቤቶች ማስተላለፍ ጋር ተያይዞ ለተነሳላቸው ጥያቄ በሰጡት ምላሽ ስራው እየዘገየው መጠናቀቅ የነበረባቸው ጉዳዮች ስለነበሩ ነው ብለዋል ኃላፊዋ። ከነዚህ መካከል ካርታ የማዘጋጀትና ህጋዊ የልማት ተነሺዎችን የመለየት ስራ እንደሚገኝበትም ተናግሯል። የካርታ ዝግጅቱ 90% የተጠናቀቀ መሆኑን ምክትል ከንቲባዋ አስታውቋል። ህጋዊ የልማት ተነሺ አርሶ አደሮች የሚለዩበት የመጨረሻ ዙር የማጣራት ስራ በሚቀጥሉት ሳምንታት አርሶ አደሮቹ በሚኖሩባቸው ወረዳዎች ላይ በመለጠፍ ይከናወናልም ብለዋል። አርሶ አደሩ ተነሺዎቹን በመለየት ስራው ተባባሪ መሆን እንዳለባቸውም ያመለክቱት ምክትል ከንቲባዋ ያለ አግባብ የሚካተቱ ካሉም እንዲያጋልጡም ጠይቋል። በከተማው አስተዳደር ከተለዩ 67000 የልማት ተነሺ አርሶ አደሮች በተጨማሪ ሌሎች ሰዎች መኖራቸውን የምዝገባ ስራ እየተከናወነ መሆኑን በውይይት ላይ ተገልጿል። በ2011 ዓ.ም የነበረው የከተማው አስተዳደር ካቢኔ 22915 የልማት ተነሺ አርሶ አደሮች የጋራ መኖሪያ ቤቶች እንዲሰጣቸው ውሳኔ ማስተላለፉ ይታወሳል። አርሶ አደሮች የተወሰነላቸው የጋራ መኖሪያ ቤት በፍጥነት እንዲተላለፍላቸውና በያዙት ቀሪ ህጋዊ ይዞታ ላይ የመልማት መብታቸው እንዲረጋገጥላቸውም ጠይቋል።
የፌደራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ግዜ ቀጠሮ ችሎት የአስራት ጋዜጠኞች ከ44 ቀናት እስር በኋላ በዋስ እንዲፈቱ አዟል። ላለፉት ቀናት በእስር ላይ የነበሩት የአስራት ሚዲያ ሃውስ ጋዜጠኞች ቀደም ብሎ ባሳዙት ዋስ ከእስር እንዲለቀቁ ሲል ፍርድ ቤቱ መወሰኑ ተገልጿል። የአስራት ባልደረቦች በላይ ማናዬ፣ ሙልጌታ አንበርብርና ምስጋናው ከፈለኝ ቀደም ሲል በዋስ እንዲወጡ ቢወሰድም ከእስር ሳይወጡ መቆየታቸው ይታወሳል። በመቀጠልም ከአርቲስት ሀጫሉ ሁንዴሳ ግድያ በኋላ አመፅ አስነስቷል በሚል ሌላ የምርመራ መዝገብ የተከፈተባቸው ሲሆን ፍርድ ቤቱ ግን ከእስር እንዲለቀቁ መወሰኑን የጋዜጠኞች ቤተሰቦች ለአልአይን አስታውቀዋል። የልደታ ፍርድ ቤት የፌደራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ግዜ ቀጠሮ ችሎት እንዲወጡም አዟል። ትላንት በኋላ ችሎት ፍርድ ቤቱ ምንም አዲስ ነገር ያገኘው እንደሌለ ገልጾ ጋዜጠኞቹ በነጻ እንዲወጡ ትዕዛዝ ሰጥቷል። ከአርቲስቱ ግድያ በኋላ በአዲስ አበባና በኦሮሚያ ክልል 239 ሰዎች በላይ መሞታቸውን መንግስት ማስታወቁ ይታወሳል። ከውጭ ወዲያዝነው መረጃ አልፈናል ተመልካቾቻችን። አፍጋናውያን እናቶች በልጆቻቸው መታወቂያ ላይ ስማቸው እንዲሰፈር ተፈቅዷል። ከሰሞኑ አፍጋኒስታን ለሴቶች ስርነቀል ለውጥ ያሉትን ጉዳይ ተከስቷል። አፍጋናውያን እናቶች በልጆቻቸው መታወቂያ ላይ ስማቸው እንዲሰፈር በህግም ተፈቅዷል ጸድቋል። የአፍጋኒስታን ፕሬዝዳንት አሽራፍ ጋኒ በትናንትናው ዕለት ህጉን በማሻሻል የእናቶች ስም በልጆቻቸው መታወቂያ ላይ እንዲሰፈር አድርጓል። በአፍጋኒስታን ህግ መሰረት የልጆች መታወቂያ ላይ የሚሰፈረው አባቶች ስም ብቻ ነበር። በአፍጋኒስታን የሴቶች ስም መጥራት እንደ ውርደት ይታያል። ሴት ልጅ ስትወልድም ይጀምራል። እንደ ጨቅላ ወንዶች ዳቦ ተቆርሶ ድግስ ተደግሶ ቀድሞ ስም አይወጣላትም። አመታትም ይወስዳል ስሟ እስኪወጣላት ድረስ። ስታገባም ስሟ በምንም መልኩ አይጠራም። የሰርግ መጥሪያ ካርድ ላይም ስሟ አይጠቀስም። እንዲሁ ስትታመም ስሟ ለሐኪም መንገር የለባትም። በመድኃኒት ማዝያ ወረቀት መስፈሩ የኃጢአት ያህል ይቆጠራል። በዚህ አያበቃም። ህይወቷ ቢያልፍም በሞት ሰርተፊኬት ላይ ጭራሽ ስሟ አይሰፍርም። ሐውልት ቢሰራም ስሟ አይጠቀስም። ባዶ ሐውልት። በአፍጋኒስታን የሴቶችን ስም በአደባባይ መጥራትም ሆነ ይፋዊ በሆነ መረጃዎች ላይ ማስገባት ከፍተኛ ነውር ነው። አንዳንዶችም በህክምና ወቅት ለዶክተሮች ስማቸውን በመንገራቸው ከፍተኛ ድብደባ አጋጥሟቸዋል። እጃቸውን አጣጥፎ መቀመጥ ይከብዳቸዋል። አፍጋኒስታናውያን ስሜ የታለ ዘመቻ ከሶስት ዓመት በፊት መጀመራቸው ይታወሳል። ተመልካቾቻችን የዛሬ መስከረም 9 2013 ዓ.ም የአውሎ ማለዳ የተመረጡ ዜናዎቻችን እኚህ የሰማችኋቸው ነበሩ። ዜናዎቹን ወደ እናንተ ያደረስኩት ሀገር ተክለብርሃን ነበርኩኝ። ሰላም፣ መልካም ቀን።